የኤሊኖ ክስተት የዓለም የአየር ንብረት ችግርን እያባባሰና በሚሊዮን የሚቆጠሩ የዓለማችን ህዝቦችን ለሰቆቃ እየዳረገ መሆኑን አፍሪካ ኒውስ ዘግቧል ክስተቱ ተደጋጋሚ ድርቅ ጎርፍ አውሎ ነፋስና መሰል የተፈጥሮ አደጋዎችን እያስከተለ ይገኛል አሁን ላይ ዓለማችን እያስተናገደች ያለችው የኤሊኖ ክስተት እስካሁን በአደገኝነቱ ከተመዘገቡት አምስት ክስተቶች አንዱ መሆኑንና የዓለም የአየር ንብረት ለውጥ አስቸጋሪ እንዲሆን እያደረገ መሆኑን ዘገባው ያመላክታል በኤሊኖ ምክንያት በደቡባዊ አፍሪካ አካባቢዎች ሰባ በመቶ በግብርና ላይ ህይወታቸው የተመሠረተውን የቀጠናው ህዝቦች ለረሃብ አጋልጧል በሌላ በኩል ደግሞ በኬንያ ሶማሊያ ብሩንዲ እና ታንዛኒያ ከባድ ዝናብ እንዲከሰት በማድረግ ከ850 በላይ ሰዎችን ለእንግልት ዳርጓል ሰብል አውድሟል እንስሳትን ገሏል እንዲሁም ሰዎችን አፈናቅሏል በአፍጋኒስታንም በተመሳሳይ በተከሰተ ከባድ ጎርፍ ከ8000 በላይ ዜጎች ለአደጋ ተጋልጧል 8 የሚሆኑ ሰዎችን ሕይወትም ምቀጥፏል የዓለም የምግብ ድርጅት በቀጠናው የምግብና የገንዘብ ድጋፍ እያቀረበ መሆኑንም ዘገባው ያመላክታል በአፍጋኒስታን አደጋው ከደረሰባቸው መንደሮች በአንዱ የምትኖረው በጎርፍ አደጋው ወቅት የአጋጠማትን አስጨናቂ ሁኔታ ስትገልጽ በመጀመሪያ ጎረቤታቸው የአደጋውን መምጣት በጩኸት ስትነግራቸው ደንግጦ ቤታቸውን ጥሎ መውጣታቸውንና ቤታቸው በጎርፍ መወሰዱንና ምንም የቀራቸው ነገር እንደሌለ አስረድታለች ሰዎች አደጋው በድጋሚ ይከሰታል በማለት ስጋት ላይ መሆናቸውን እነሱም የሚያድሩት ውጭ ላይ አንዳንዴ ደግሞ ዘመድጋ ተጠግተው መሆኑንም ትናገራለች በማላዊ ዛምቢያ እና ዚምባብዌ ብሔራዊ አደጋ ስጋት የታወጀ ሲሆን አምስት ሚሊዮን የሚጠጉ ሰዎችም ድጋፍ የሚሹ መሆናቸው ተጠቁሟል የዓለም የምግብ ድርጅት የአ የአየር ንብረት ለውጥ እና መቋቋሚያ ዳይሬክተር የሆኑት የርኖት ላጋንዳ ግጭት የኢኮኖሚ ቀውስ እና የአየር ንብረት ለውጥ አለማችንን ለረሃብ የሚያጋልጡ ችግሮች መሆናቸውን ገልጸው ከእነዚህ ሁሉ የሚብሰው ደግሞ የአየር ንብረት ለውጥ መሆኑን ገልጿል በዲሞክራቲክ ሪፐብሊክ ኮንጎም እየተከሰተ ያለው ዝናብ ወንዞችና ሐይቆች ሞልተው እንዲፈሱ በማድረግ ጎርፍ እንዲፈጠር አድርጓል የኤሊኖ አደጋ በግጭት በምግብ ዋጋ ንረትና ሌሎች ቀውሶች ምክንያት የሚፈጠሩ ችግሮችን እያባባሰ ይገኛል የምግብ ድርጅቱ ከሌሎች አጋሮች ጋር በመሆን የአይነትና የገንዘብ ድጋፍ እያቀረበ ይገኛል ማሪም የቅድመ ማስጠንቀቂያ መረጃዎችን በመስጠት ትልቅ ስራ እየሰራ እንደሆነ የአፍሪካ ኒውስ ዘገባ አመላክታል ኤልኒኖን እና ከአየር ንብረት ለውጥ ጋር የተያያዙ ችግሮችን ለመከላከል የጋራ ርብርብ የሚጠይቅ መሆኑም ተገልጿል